ታምረኛው ዓለም። ከረጅም ዘመን በፊት በአንድ ትንሽ መንደር ውስጥ ጃክ እና ሃሪ የሚባሉ ሰዎች ይኖሩ ነበር። ሁለቱም በጣም ሀብታሞች ነበሩ። ሁለቱም ሰፊ መሬቶች ነበሯቸው። ላሞችም ያረቡ ነበር። ይሁን እንጂ ስራ ሰርተው አያውቁም። ሁልጊዜ የሚያደርጉት ሌሎች ገበሬዎችን ቀጥረው በእርሻዎቻቸው ላይ እንዲሰሩ ያደርጉ ነበር። ሁለቱም ውድ በሆኑ ቤቶች ውስጥ እየኖሩ ውድ ልብሶች ይለብሱ ነበር። ይሁን እንጂ ምንም ነገር ቢኖራቸውም ጃክ እና ሃሪ ፈጽሞ ደስተኞች አልነበሩም። ብዙ ገንዘብ እንዳጠራቅም ሌሎች ተጨማሪ ገበሬዎች መቅጠር እፈልጋለሁ። እስማማለሁ። ከሃሪ የተሰራ ልብስ መግዛት እፈልጋለሁ። እኔስ ከወርቅ የሚሰራ ቤተ መንግስት ብገነባ ምን ይመስልሃል? ያ በጣም የሚደንቅ ነው። በዚያው ተመሳሳይ ጎረቤት ሰፈር ትንሽ ቤቶች አለፍ ብሎ ቶማስ ይኖር ነበር። ቶማስ በጣም ምስኪን ገበሬ ነው። እርሱም አንዲት ላምናት ትንሽ ቁራሽ መሬት ነበር የነበረችው። ሰላም ቶማስ። አንድ ሰው ጎረቤት ላሙን ሊሸጥ ይፈልጋል። ልትገዛ ትፈልጋለህ? ብገዛ ደስ ባለኝ፣ ግን ሌላ ላም ልገዛ ገንዘብ የለኝም። ከፈለክ ያለኝ ገንዘብ አበድራለሁ። ስለ ደግነት አመሰግናለሁ። አንተ በምትሰጠኝ ገንዘብ ላም ብገዛስ ከዚያ በኋላስ እንዴት ትኖራለች? እኔ እኮ ሁለት ላሞች ልገዛ ይሆን ከአንተ በየቀኑ ገንዘብ ልወስድ አልችልም። በዚህ ምክንያት ነው ሁለተኛ ላም ማሳደግ የማልችለው። በጣም ደካማ ትሆናለች። ስለ ሐሳብ በጣም አመሰግናለሁ የኔ ወዳጅ። ይሁን እንጂ እኔ ባለኝ ደስተኛ ነኝ። ቶማስ በጣም ጥበበኛና ትጉ ሰራተኛ ነው። በየዕለቱ ወደ እርሻው ሜዳ ይወጣል። ቀኑን ሙሉ ሲሰራ ይውላል። ከላሙም ጋር ወደ ቤት ይመለስና ሲመግባት ይውላል። ቶማስ ከዛ ያለፈ ተጨማሪ ነገር አልጠየቀም። ባለው ነገር በጣም አምላኩን እያመሰገነ ነበር የሚኖረው። ሁልጊዜ ደስተኛ ነበር። ጃክና ሃሪ ግን እንደ እርሱ አልነበሩም። በቶማስ ላይ በጣም ይቀኑበት ነበር። ቶማስ እንዴት ነው ይህን ያህል ደስተኛ የሆነው? እኔ ራሴ ባየሁት ቁጥር ልክ እንዳንተ ነው ማስበው። እርሱ ትልቅ ቤት የለውም፣ ትልቅም እርሻ። የእርሱ ላም ይመስለኛል። ሃሪ፣ የሁላችንም ላሞች ቢደመሩ የእሱ ትበልጣለች ይመስለኛል። ምናልባትም ትክክል ነህ። የእሱ አንድ ላም እርሻውን በሙሉ ታርስበት ይሆናል። አንድ ሐሳብ አለኝ። የእርሱን ላም እንግዛው። በሚቀጥለው ቀን ጃክና ሃሪ ወደ ቶማስ ቤት በመሄድ ላሙን ለመሸጥ ፍላጎት እንዳለው ጠየቁት። ግን ያለኝ አንድ ላም ይሄ ብቻ እኮ ነው። 10 የብር ገንዘቦች ልሰጥ ተዘጋጅተናል። እንደዚህ አይነት ዋጋ የትም አታገኝም። ለሽያጭ የቀረቡ ብዙ ላሞች አሉ። 2 መግዛት ትችላለህ። ጥሩ ዋጋ ነው ቶማስ። እንዴት ነው ጥሩ ዋጋ የሚሆነው? እኔ በጣም ጤነኛ ልንከባከባት የምችለው ጤነኛ ላም አለኝ። ይህቺ ላም ለአንተ እንድሸጥልህና ሌላ 2 ልንከባከብ የማልችለው እንድገዛ ነው የምትፈልጉት? እኔ ላሜን ልሸጥላችሁ አልችልም። እባካችሁ ከዚህ ሂዱ። ጃክና ሃሪ በጣም ተበሳጩ። ይሁን እንጂ በጸጥታ ነው የወጡት። ማን ብሎ ነው የሚያስበው? እሱ ቴትኛን እምቢ ይለናል። በዚህ መንደር ውስጥ ካሉ ሀብታሞች እኛ ዋናዎቹ ነን። እኛን ማክበር መማር አለበት። በላሙ በጣም ነው የሚኮራው። እንዲሸጥልን ልናስገድድ ያስፈልጋል። ሃሪና ጃክ ቶማስን ሊቀጡትና ሊያስተምሩት ፈልገዋል። በዚያ ምሽት ቀስ ብለው ከቤታቸው ሾልከው በመውጣት ወደ ቶማስ እርሻ ሄዱ። ስለ ጓደኛቸው ምንም ሳይጨነቁ እርሻው በጠቅላላ በእሳት ለኮሱ፣ አነደዱት። በማለዳ ቶማስ የእሳት አደጋ እንደደረሰ የሚናገር ዜና ሰማ። ወደ እርሻው ሲሄድ እርሻው ላይ ያለው ምርት ሙሉ በሙሉ ተቃጥሎ አገኘው። ኦ ወይኔ፣ ሰብሌ ተቃጠለ። አሁን እንዴት ነው መኖር የምችለው? ቀናት አለፉ። እናም ቶማስ ያጠራቀመው እህል በሙሉ ከጎተራው አለቀ። ቶማስም ይሁን ላሙ ምንም የሚበሉት ነገር አልተረፋቸውም ነበር። 2 ቀን ሆኖታል። እኔ ጥቂት ልቋቋም እችላለሁ፣ ግን ላሜ አትቋቋምም። ይህችን ላም መሸጥ አለብኝ ማለት ነው። የሚገዛት ሁሉ ይጠነቀቅላታል። ቶማስ አንዲት ትንሽ ገንቦ ነበረችው። በእርሷም ገንዘብ ያጠራቅም ነበር።
በዚያችም ውስጥ ምንም ገንዘብ አልተረፈም። ከቤቱ ርቆ የሚቆየው ምን ያህል ጊዜ እንደሚሆን ባያውቅም እንኳን ገንዘቡን ሁሉ በትንሽ ቦርሳ ውስጥ አንግቦ ያንን መንደር ለቆ መሄድ ወሰነ። በጫካ ውስጥ እያለፈ እያለ ቶማስ በኪሱ የያዘው ገንዘብ ሊሰረቅ እንደሚችል አሰበ። ይህንን ገንዘብ በላሚት ወድ ላይ ማሰር አለብኝ። ምናልባት እንኳ ሌባ ቢመጣ ላሚቱን አጥቅቶ መውሰድ አያስብም። ቶማስ ቦርሳውን በላሚት ወድ ላይ አሰረ፣ ወደፊትም ተራመደ። ለጥቂት ጊዜ ከተጓዘ በኋላ ከአንድ መንደር ደረሰ። በዚያ ትንሽ ለማረፍ ወሰነ። ላሚቱን ከአንድ የዛፍ ጥላ ስር አስቀምጦ ትንሽ የመጠጥ ውሃ ወደሚያገኝበት ሄደ። ከዚያ ከጥላው አጠገብ አንድ የጥራጥሬ ሱቅ ነበር። የዚያ ሱቅ ባለቤት ወደ ውጭ እየተራመደ ወጣ። ምን አይነት አስቀያሚ ቀን ነው! ላሚቱን ተመለከተ። ወደ ጥላው ተጠግቶ በመቆም ወደ ላሚቱ ተጠጋ። ልክ ላሚቷ ወደ ሱቁ ባለቤት አይኗን ስታዞር በአንገቷ ላይ የነበረው ገንዘብ ተዘረገፈ። ምንድን ነው የምመለከተው? ወደ ላሚቱ ጠጋ ብሎ በደንብ ሊመረምራት ወደደ። ወደ ላሚቱ አንድ እርምጃ በተጠጋ ቁጥር አሁንም ደግሞ ሌላ ገንዘብ ወደ መሬት ወደቀ። ምን? እች ታምረኛ ላም ነች! ባለ ሱቁ በላሚቱ አንገት ላይ የታሰረውን የገንዘብ ማስቀመጫ ፈጽሞ አላየውም ነበር። ላሚቱ ተአምረኛ ላም እንደሆነች አድርጎ ስለወሰዳት እርሷን ለመግዛት ወሰነ። ወዲያው ቶማስ ተመልሶ መጣ። ሰላም ወንድሜ፣ እቺ ያንተ ላም ነች? አዎ። ያጠፋነው ነገር አለ? ለእኔ ልትሸጥልኝ ትፈልጋለህ? በጣም በአስቸኳይ እፈልጋታለሁ። አዎ እችላለሁ። ይህች ላም ለመሸጥ ነበር ከአቅራቢያ ካለው መንደር የሚሄደው። ምናልባት ላሚቱ ታምረኛ እንደሆነች አያውቅም ማለት ነው? ዛሬ እኔ ቀን ነው ማለት ነው? በጣም ጥሩ። እንግዲህ 500 ብር ልሰጥህ ወዳለሁ። በዚህ ትስማማለህ? እንስማማለን። ቶማስ በጣም ተደንቋል። ምንም ጊዜ ሳያጠፋ ስምምነቱን በአንዴ ተቀበለ። 500 ብሩን ተቀብሎ ያን ሰፈር ለቆ ሄደ። በላሚቱ አንገት ላይ ያሰረውን ከላሚቱ አንገት ላይ ፈቶ ሳይወስድ ረስቶት ሄደ። ቶማስ ደስ እያለ ወደ ቤቱ ሄደ። ከተመለሰ በኋላ ሃሪና ጃክ ከበሩ ላይ ቆመው ተመለከተ። እርሱን እየጠበቁት ነበር። ቶማስ በጣም ከፍቶት ወደ ቤቱ ይመለሳል ብለው ያስቡ ነበር። ይሁን እንጂ ፊቱ በጣም በደስታ ፈክቶ አዩት፣ አልከፋውም። ቶማስ እንደምን አለ? ደስ ብሎሃል? ደስተኛ ነኝ። ላሜን ለአንድ በጣም ደግ ሰው ሸጥኩለት። ለላሜ ዋጋ 500 ብር ሰጠኝ። 500 ብር ሸጥከው? 500 ብር ሸጥኩለት። አዎ፣ አሁን ትልቅ ሰፊ መሬት መግዛት እችላለሁ። የራሴን ላም ቅዬ ወደ ገበያ በመውሰድ መሸጥ እችላለሁ። ብዙ ላሞችን መግዛት እችላለሁ። የምገዛቸውንም ላሞች የምንከባከብበት ብዙ ስፍራ ይኖረኛል። የእኔ ላም በጣም ትልቅ ዕድል አምጥታልኛለች። ያም ሆነ ይህ፣ አሁን እኔ ደክሞኛል። በቅርቡ አያችኋለሁ። ሰላም ሁኑ። በሌላ በኩል ደግሞ ባለቤቱ የቶማስን የገንዘብ ቦርሳ በላሚቱ ወድ ላይ ተጣብቆ አግኝቶታል። ይህች ላም ታምረኛ ላም እንዳልሆነች አሁን ተረድቷል። ቢሆንም ግን ምንም ማድረግ አይችልም። የጃክና የሃሪ ጥረታቸው ከንቱ ሆነ። ቶማስ ከፍቶት ማየት በጣም ፈልገው ነበር። ከቶማስ የበለጠ ሀብታሞች ቢሆኑም በጣም ትንሽነት ተሰምቷቸዋል። ቶማስ ደግሞ በሌላ በኩል እንደዚህ ጊዜ ፈጽሞ ደስተኛ ሆኖ አያውቅም። ጃክና ሃሪ በንዴት ባለመሳካት አንገታቸውን ደፍተው ከዚያ ቦታ ጥለው ሄዱ። ቶማስ ብዙ ላሞችና ትንሽ ቁራሽ መሬት በገንዘቡ ገዛ። መስራቱንም ቢሆን በፍጹም አላቆመም። ጥራጥሬና እህል እያመረተ ወደ ገበያ በመውሰድ ይሸጥ ጀመር። ቀስ በቀስ ተግቶ በመስራቱ በመንደር ውስጥ የታወቀ ገበሬ ቶማስ ሆነ።